ሰላም ውድ ቤተሰቦቻችን እንደምን ሰንብታችኋል? ዓለም ሰገድ አበበ ነኝ። ከሼልፍ ላይ ተሰኘው ፕሮግራማችን ተጀምሯል። ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶችና አስተሳሰቦች ላይ ትኩረት ያደርጋል። ሳምንት እንደምታስታውሱት ከእጩ ዶክተር ብሩክ ገብረጻድቅ ጋር ውይይት አድርገን ነበር። ክሊኒካል ሳይኮሎጂስት ናቸው እና እጩ ዶክተር ናቸው። ከሳቸው ጋር ያደረግነው ቆይታ ታስታውሳላችሁ። ስለ አእምሮ ምዘናና ስለ አይኪው ቴስት በተመለከተ አውርተናል። በዚህኛው ፕሮግራማችን ደግሞ ስለ አእምሮ ጤናና ስለ ስብዕና ግንባታ የምናነጋገርበትን ርዕስ በሁለተኛ ክፍል እንድታደምጡ በማክበር እጋብዛለሁ። ከአይኪው ደግሞ ወጣ እንበልና ስለ አእምሮ ጤና ደግሞ እናውራ። ይሄም ብዙ ሊወራ የሚችልበት ይመስለኛል። ስለዚህ ክሊኒካል ሳይኮሎጂስት አንዱ ከሚያከማው ዘርፍ አንዱ የሰው ልጆችን የአእምሮ ጤና ነው። የሰው ልጆች አእምሯቸው በተለያየ መልክ በተለያየ ሁኔታዎች ሊጎዳ ይችላል ስንል በመመታት ብቻ ወይም ደግሞ በበሽታ ብቻ ላይሆን ይችላል። በኔጌቲቭ አስተሳሰብ በአመለካከት ሊጎዳ ይችላል። ስለዚህ በሚጎዳ ሰዓትን ያልችልም እኮ ነው ቋቀም የለኝም የሚሉ ህሳቤዎችን ሊያዳብርና አለማወቁን ለራሱ እየሰበከ ከማንም በታች ከምንም በታች ኖሮ ሊያልፍ ይችላል ማለት ነው። ስለዚህ ይሄ አይነት አስተሳሰብና አመለካከት ከአእምሮ ጤና ጋር ተያይዞ እናንተ ጋር መጥቶ ሰው የክሊኒካል ሳይኮሎጂ ስቶችን ምክር እንዲወስድ ይደረጋል ብያምናለሁና ምን ይሉናል እዚህ ላይ? በመጀመሪያ ደረጃ የአእምሮ ጤናን ዲፋይን በማድረግ ወይም ደግሞ ምንድነው መተንተን ነው የሚባለው በመተንተን መጀመር አለብን። እንግዲህ የዓለምን የአእምሮም የአካልንም ጤንነት በተመለከተ በበላይነት የሚመራው WHO የዓለም የጤና ድርጅት ነው። የዓለም የጤና ድርጅት ብዙ ምርምሮች ከተደረጉ በኋላ ነው አንድ እሳቤ ወይም ድምዳሜ ላይ የሚደርሱት። በ2016 የዓለም የጤና ድርጅት ያወጣው የአእምሮ ጤና መመዘኛ መስፈርት ብሎ ያወጣውን ብናየው ጥሩ ነው። አንድ ሰው የአእምሮ ጤናው ተጠብቋል ወይም የአእምሮ ጤና አለው የሚባለው ሶስት ዋና ዋና ነገሮችን አሟልቶ ሲገኝ ነው ይላል። በአማርኛው ነው እንግዲህ በግርድፍ ትርጉም ነው ማስቀምጠው። በመጀመሪያ ደረጃ አንድ ሰው ለተፈጠረለት ዓላማ መኖር ወይንም ደግሞ ምን ፈጣሪ ወይም ተፈጥሮ ምን ብቃት ሰጥቶኝ ነው ወደዚህ ምድር ያመጣኝ የተፈጠርኩት ብሎ መጠየቅና ያንን ባለ በሌለ ወይም ደግሞ ሙሉ በሙሉ ኃይሉ ተጠቅሞ ተፈጥሮ ወይም ፈጣሪ የሰጠውን ክህሎት ስራ ላይ ማዋል የሚችል ማንነት ያለው ሰው መጀመሪያ ደረጃ መጠየቅ፣ ለምን ዓላማ ተፈጥሬ ያለው፣ ምን ችሎታ አለኝ፣ ምን ብቃት አለኝ። ቅድም ያየነው የአንጎል ብቃቱ ምን ያህል እንደሆነ የአይኪዩ ምናምን ብዙ ነገር አይተናል። ይሄንን ነገር መጠየቅ መቻል መጀመሪያ መጠየቅና እንደገናም ለተፈጠረለት ዓላማ መኖር የሚችል መሆን አለበት። በሁለተኛ ደረጃ ደግሞ በየዕለት ተዕለት ህይወቱ የሚገጥሙትን ተግዳሮቶች ተቋቁሞ መፍትሄ ፈልጎ የማገናዘብ ብቃቱን ተጠቅሞ መፍትሄ ፈልጎ መኖር የሚችል ችግሩን መወጣት የሚችል ሰው ሸውዶ አይደለም የሚለው። ከዚህ በፊት ይህንን አንድ ቦታም ተናግሬዋለሁ። ታክሲ ላይ ያየው ጥቅስ አለ። ምን ይላል? ጥይትና ረሃብን ለጥ ብሎ ማሳለፍ የሚባል አባባል አለ። ጥይት ሲተኮስ ያው ወደ መሬት አይተኮስም፣ ብዙ ጊዜ የቆመ ወይም የተቀመጠ ነገር ነው እና የሚመታው እና የተኛ ሰው በጥይትም አይመታም ረሃብም አያገኘውም። ራሱን አታሎ እንቅልፍ ውስጥ ከሆነ ያልፋል የሚባል አባባል አለ። እኛ ሀገር ነው ይሄ ነገር ወይም ታዳጊ ሀገሮች ላይ ነው እንዲህ አይነት አባባል የሚዘወተረው። እና በእንዲህ አይነት መልኩ የሚያልፍ ሸውዶ የሚያልፍ ሰው ማለት አይደለም። በየዕለቱ የሚገጥሙን ችግሮች ወይም እክሎች ሊኖሩ ይችላሉ። በቴክኒክ ሙያ ላይ ሊገጥመን ይችላል። በትራንስፖርት አጠቃቀም ላይ ሊገጥመን ይችላል። ሰዓት በመጠበቅ ባለመጠበቅ መፍትሄ ለእነዚህ ሁሉ አእምሮን ተጠቅመው መፍትሄ ማፈላለግ መቻል የሚችል ማንነት ያለው ሰው የአእምሮ ጤና አለው ተብሎ ይገመታል። ሌላው ሶስተኛው ደግሞ
በህይወት ዘመኑ ለማህበረሰብ ወይም ለሰው ልጅ የሚጠቅም አንዳች ፋይዳ ያለው ነገር ማበርከት የሚችል መሆን አለበት። አንድ ሰው አምሮ ጤናው ተጠብቋል ካለ ጤንነቱ ምኑ ላይ ነው? እነዚህን ሶስት ነገሮች አሟልቶ ሲገኝ ነው አንድ ሰው የአምሮ ጤናው ተጠብቋል የሚባለው። እነዚህ ካልተሟሉ የአምሮ ህመምተኛ ነው ማለት ነው። ተፈጥሮ ወይም ፈጣሪ የሰጠውን ክህሎት መጠቀም ካልቻለ፣ በሌላ አባባል ባንክ ላይ በመቶ ሺህ ወይም በሚሊዮኖች የሚቆጠሩ ገንዘቦች ይያሉት አልታከምም ብሎ እንደመቀመጥ ማለት ነው። ብሬ ይወለድልኝ ምናም ብሎ እንደመቀመጥ ማለት ነው። አልበላም ዛሬ ላልበላም አዎ ብሎ እንደመቀመጥ ነው። ክህሎት በመጀመሪያ ደረጃ አለኝ ብሎ እንኳን መጠየቅ ያለ መቻል በጣም የሚያስደነግጥ የሚገርም ነገር ነው። ክህሎቱን በአግባቡ መጠቀም ያለ መቻል። ሁለተኛ ነገር ደግሞ ቅድም ያነሳ ነው በእለት ተእለት ለሚገጥሙ ችግሮች መፍትሄ ያለ መፈለግ ማለት በአማራጩ ምንድነው የሚያረጋ ያ ሰውዬ በጫት በሱስ በመጠጥ በመሳሰሉት ነገር አጓጉል ወሬዎች ከጓደኞች ጋር ተሰብስቦ በማውራት በማሟሟቅ በመሳሰሉት ነገር እለቷን ሸውደዋት ያልፋሉ ማለት እለቷን ወይም ደግሞ በህይወቱ በእለቱ የሚገጥመውን ችግር ሸውደውት ለማለፍ ጥረት ያረጋሉ። ያምሮ ህመምተኝነት ነው፣ ጤናማነት አይደለም። ይደመራል ማለት ነው። ይሄ ሰውየው ህይወት ላይ በቀጣይ ህይወቱ ላይ ተደምሮ እዳ ነው የሚያጠፋለት ማለት ነው። እዳ ነው። ያ ደግሞ ወደ ከፋ ያምሮ ጤና ችግርም ደግሞ ሱስ ተደርቦበት ሲመጣ ደግሞ ወደ ከፋ ያምሮ ጤና ችግር ወይም ያንጎል መዛባት ሁሉ ሊያደርሰው ይችላል ማለት ነው። ሌላው ደግሞ ለሰው ልጅ መልካም ነገር ማሰብና ማድረግን ያለ መቻል ከዚህ የባሰ ህመም የለም። ህመምተኝነት ወይም በሽተኝነት የለም። ያምሮ ህመምተኝነት ክፋት ማሰብ፣ ተንኮል ያውጠነጠኑ መዋል፣ ሐሜታ፣ ጥላቻ፣ ቅናት የመሳሰሉት መጥፎ ነገር ሰውን የሚጎዳ ነገር ማሰብና ማድረግ ትልቅ የአእምሮ ጤና ችግር ነው። ያ ሰውዬ ነሰሰርሊ አማኑኤል ሆስፒታል አልተወሰደም ይሆናል ወይም ደግሞ የሆነ ሆስፒታል ሳይኪያትሪ ሴንተር አልገባም ይሆናል፣ ግን ታሟል ኦልሬዲ ወይም ያቺ ሴት ታማለች በእንዲህ አይነት ሁኔታ ጊዜያቸውን የሚያሳልፉ ከሆነ ማለት ነው። ስለዚህ ለሰው ልጅ የሚጠቅም መጀመሪያ ራሳቸውን ጠቅመው ለሰው ልጅ የሚጠቅም አንዳች ፋይዳ ያለው ነገር ማፍለቅ ማመንጨት የሚችል ማንነት ሊኖራቸው ይገባል። ያኔ ነው ሰው አእምሮ ጤናው ተጠብቋል የሚባለው። ስለዚህ ህክምናም ሲደረግ ከዚህ አንጻር ነው ማለት ነው። ምልክቶቹን እነዚህን ወስዶ አንድ ሰው በመክር አገልግሎት ቀደም ሲል በዛኛው ውይይታችን ላይ እንዳወራ ነው የክሊኒካል አገልግሎቶችን በመስጠት የላብራቶሪ ቴስቶችን በመደረግ ያን ሁሉ ማግኔት ይቻላል ማለት ነው። ወደዚህ ውይይታችን ከመግባታችን በፊት ምን ብለውኛል? ለምሳሌ አንድ ሰው መንገድ ላይ የሚሄድ ሰው ማንነቱ መናገር ይቻላል በትንሽ የጥያቄ ብለውኝ ነበር። ከዚህ ጋር ተገናኝቶ በእንደዚህ ነው ቴስት የሚደረገው መሰለኝ። መንገድ ላይ የሚሄድ ስል ወይም ድንገት የመጣ ሰው ድንገት የመጣ ሰው ስል especially በይበልጥም ይሄ subconscious mind test የሚባለው የጠለቀውን የአእምሮ ምንነት የሚፈትሽ ያንድን ሰው ስውር ማንነት የሚፈትሽ ቴስት አለ። እንደውም በጥያቄ መልክ አይደለም የሚቀርበው፣ በስዕል መልክ ነው የሚቀርበው። 10 ስዕሎች አሉ scientifically proven በምርምር ተረጋግጠው ለዘመናት ጥቅም ላይ የዋሉ ወይም ሲውሉ የነበሩ 10 ምስሎች አሉ። Rorschach ink blot test ይባላሉ። ኦኬ ሄርማን ሮሻክ የሚባል የስዊዘርላንድ የአውሮፓ ሳይኪያትሪስት የፈለሰፈው ነው። እስካሁን ኦልሞስት 90 እና 100 አመታት ጥቅም ላይ ያለ በጣም በሚደንቅ ሁኔታ አንድን ሰው ከመንገድ አምጥቶ ወይም በአጋጣሚ አግኝቶ ምስሎቹን ብቻ ያሳዩ ምንም ነገር ሳይጠየቅ ስለዛ ሰው የጠለቀ ማንነትና ስነልቦና ብዙ ነገር ማወቅ ይቻላል። በሚገርም ሁኔታ ኢትዮጵያ ውስጥ ይሄንን ቴስት ያረኳቸው በጣም በርካታ ሰዎች ወደ 65-70 የሚሆኑ በአጠቃላይ ዓለም ላይ ማለት ኬንያንና ኮሪያን ጨምሮ 74 ሰዎች ዳታ አለኝ እኔ እጄ ላይ ያለ 74 ሰዎች ዳታ። በሚገርም ሁኔታ ከ85 ከ90 እስከ 100% ገልጾኛል ነው የሚሉት ብዙ ሰዎች። ስለነሱ ሰዎች ምንም ኢንተርቪው ሳላረግ ስዕል ብቻ ያሳያቸው የጠለቀ ማንነት ነው። ከዚህ አሁን ዛሬ ከሚያሳዩት ባህሪ ዛሬ ከሚስተዋልባቸው ያምሮ ጤና ችግር በስተጀርባ ምን አለ?
ምንስ ለማሳካት አስበው ነው እንደዚህ የሚሆኑት? ለምሳሌ አሁን inferior እንትን superiority ይሰማናል የሚሉ ሰዎች ከሰው በልጣለው የተሻልኩ ነኝ ምናምን ብሎ የልብ ልብ የሚሰማቸው ሰዎች ብትመለከት ከበስተጀርባው subconsciously inferiority complex አለ። inferiority complex የፈጠረው superiority complex ማለት እንዲህ ሆኖ ይገኛልና ወንጀለኞችን ራሱ ማወቅ ይቻላል። ወንጀል ሰርቶ ወንጀል አልሰራንም በፈለገው መርማሪ የማይገኘው ነገር በዚህ ቴስት ማወቅ ይቻላል። የወንጀል ሐሳብ አላቸው ወይም ነበራቸው ፈጽመውትስ ሊሆን ይችላል የሚለውን ሁሉ ማወቅ ይቻላል። ይህ ማለት ግን ለወንጀለኞች ብቻ ነው ቴስቱ የሚሰጥ፣ ለማንኛውም ጤነኛ ሰው ይሰጣል። ስለራሱ በጥልቀት ማወቅ የሚፈልግ ሰው ከሚነግረው በላይ ራሱ ስለራሱ ከሚያውቀው በላይ ሳይንሱ ምን ይላል የሚለው ማወቅ የሚፈልግ ራሱንም ማውቆ ራሱን ማጎልበት ማዳበር ለሚፈልግ ሰው በጣም ሪኮመንድ የሚደረግ የሚመከር የሳይኮሎጂካል ቴስት ነው። ሰዎች ራሳቸውን መቆጣጠር የማይችሉበት ሁኔታ አለ። አንዳንድ ጊዜ ሊሳደቡ ይችላሉ፣ ሊቆጡ ይችላሉ፣ ሊፈሩ ይችላሉ፣ ቀደም ሲል ገልጸውልኛል ሊጠሉ ይችላሉ። እነዚህ ነገሮች ሁሉ ተደምረው ነው እነዛን ሰዎች የሚፈጥሯቸው። ትልቁ የአእምሮ ጤና መዛባት ይሄ መስለኛል። ሰዎች አምሯቸው በተዛባ ጊዜ ደግሞ መንገድ ላይ ሊወጡ ይችላሉ፣ ራሳቸውን መቆጣጠር ላይችሉ ይችላሉ። ግን በትንሹ ሊታከሙ የሚችሉበት መንገድ ነበራቸው። ስለዚህ የርሶ ሳይንሳዊ እይታም የመመረቂያ ፔፐሮትም በሰፊው እዚ ላይ ይተነትናልና እንደው እንደ ኢትዮጵያ በሰበሰቡት ዳታ ላይ ምን አይተዋል እዚህ ጋር? በጣም ከባድም ጥያቄ ነው። አዎ በጣም ሰፋ ሊል ይችላል። ምናልባት እንትን ምርምሬን የሰራሁት በዚህ በዳታ ስታቲስቲክስ በመውሰድ ያምሮ ጤና እክል ምን ያህል ደረጃ ደርሷል በሚለው ላይ ባይሆንም በተመሳሳይ ዘርፍ ነው። ከተወሰኑ አመታት በፊት የኢትዮጵያ የጤና ጥበቃ ሚኒስቴር ራሳቸው ስማቸውን መጥቀስ አልፈልግም፣ ከተወሰኑ አመታት በፊት እንትን በኮላቦሬሽን በህብረት ከሌላ ከሳይካትሪስት ከአእምሮ ጤና ባለሙያዎች ጋር በተደረገ ጥናት ናሙናዎች ተወስደው ማለት ነው፣ የተወሰኑ ማዕከሎች በናሙና ተወስደው ኢትዮጵያ ውስጥ እንግዲህ ከ34 ከመቶ በላይ የሚሆነው ማህበረሰባችን በአንድ ወቅት አንድም ይሁን ሌላ አይነት የአእምሮ ጤና ችግር እንዳለበት ተረጋግጧል። አሁን ደግሞ በግምት እንውሰድ ከተባለ ሊጨምርም ከዛም ቁጥር በላይ ሊሆን ይችላል ማለት ነው። አዎ በነገራችን ላይ ቅድም የወሰድነውን የዓለም ጤና ድርጅት ያወጣውን መስፈርት ከወሰድን ምን ያህሎቻችን ጤናማ ነን የሚለው ትልቅ ጥያቄ። ምክንያቱም ወደ ፐርፌክሽን ይመጣል። ወደ ፐርፌክሽን ሲመጣ ደግሞ እንግዲህ ብዙ የዓለም ህዝብ ግን እኮ የዓለም ጤና ድርጅት ስላወጣው ብቻ ሳይሆን ዝም ብለን ሃይማኖታዊ አስተምህሮትም የሚደግፈው ሀሳብ ነው። ሰው ልጅ በፈጣሪ የተፈጠርኩበት አላማ ምንድን ነው ብሎ መጠየቅ ይገባዋል እኮ አይደል? በዚች ምድር ላይ የምንኖርበት ዋነኛው አላማ እሱ መክሊቴ ምንድን ነው? እንዴትስ አድርጌ ነው ሰውን መጥቀም የምችለው? ራሴን ጠቅሜ ይህንን ነገር ስራ ላይ በመዋል መጥቀም የምችለው ብሎ ማሰብን ሃይማኖቶችም የተለያዩ የሞራል ህግጋትም የሚጠይቁት ነገር ነው። ስለዚህ ከዛ አንጻር ፐርፌክሽኒስት ስታንዳርድ ነው ብለን ለመውሰድም ይከብደናል። ከሰው የሚጠበቅ ነገር ሰው ደግሞ ማድረግ የሚችለው ነው። በነገራችን ላይ ይሄ ነገር ለራሱ የአእምሮ ጤና መጠበቅም ሲል ይህን ነገር መተግበር ይኖርበታል፣ መጠየቅ ይኖርበታል። ከዛም ባለፈ ደግሞ ሌላ ማህበረሰብን ለመጥቀምም እንደገና ደግሞ የተፈጠረበትን አላማ ተረድቶ እንዲኖር ካስፈለገ በብቃት በሙላት እንዲኖር ካስፈለገ የግድ እነዚህ ነገሮች ሰው መጠየቅ መቻል አለበት። ስለዚህ በዛ መስፈርት ከወሰድ ነው በቁጥር ማስቀመጥም አልችለው በአብዛኛው ሰው እክል ውስጥ የአእምሮ ጤና ወይም የባህሪ በነገራችን ላይ ባህሪና የአእምሮ ጤና ሁለት ይለያያሉ። ባህሪ ችግሮች በጣም ተንሰራፍቶ ይስተዋላል በማህበረሰባችን ያለመከባበር ለራስም ለሌሎች ክብር ያለ መስጠት ማለት ነው። ተገቢውን ክብር ያለ መስጠት፣ ውሸት በጣም ጎልቶ የሚስተዋል ነገር ነው። እንደውም
በአብዛኛው ፓቶሎጂካል ላይንግ የሚባል እንትን ውስጥ ሁሉ መስፈርት ውስጥ ገብቶ እንደ አምሮ ጤና ችግር እንደ ህመም ሆስፒታል ሁሉ የሚያስገባ ውሸት ተንሰራፍቶ ይስተዋላል። ለሰው ልጅ ክብር ካለመስጠት የተነሳ የሚከሰቱትን ነገሮች እኔ ዘርዝሬ አልችልም። በተለያዩ ጊዜ አሁን ሀገራችን ላይ የተከሰቱት ነገሮች ይህንን ነገር የሚያመላክቱ ምሳሌዎች ናቸው። ይህን የሚያመላክቱ ናቸው እና እንደውም በቅርብ ጎረቤት ሀገር ካሉ ማህበረሰቦች ጋር እንኳን ሳነጻጽረው ከፍተኛ የሆነ የሞራል ውድቀት ውስጥ እንዳለን ምንም ጥያቄ የለውም። ይሄ ብዙዎች ብለው የሃይማኖት መሪዎች አስተማሪዎች ብለውት የሰለቸ ነገር ነው። ወደ መፍትሄው መሄዱ ላይ ነው ብዙዎቻችን ተሰባስበን ሐሳባችንን ወይም ደግሞ ምን አሰባስበን ወደ መፍትሄ መሄድ እንጂ ማን ብዙ ተብሎ ያለ እንትን ያበቃለት ነገር ነው ወይም ደግሞ ያሰለቸም ነገር ነው። ይሰለቸኛል። ማንም ሰው ታክሲ ውስጥም መንገድ ላይ ሜትም ስናገኘው የሚነግረን ይሄንኑ ነው። ሞራላችን ወድቋል፣ ከሰው ተራ ወርደናል ምናምን እየተባለ ዛሬ ራሱ በታክሲ ውስጥ በሬዲዮ ስሰማ የነበረው ይሄ ባዕድ ነገር እየቀየጡ የሚሸጡ እኛ ኢትዮጵያውያን ከሰው ተራ ወርደናል፣ ሰይጣናዊ የሆንን መተናል ምናምን የሚል ነገር ሰምቻለሁ ዛሬ ጧት። እና ያሰለቻል መስማቱ በራሱ ይሄ እና ምንድን ነው መንስኤው ምንድን ነው የሚለውን ማጤን መንስኤው ነው መፍትሄ ለማግኘት መንስኤው ምንድን ነው? የስነ ልቦና ቀውስ፣ የስነ ባህሪ ቀውስ ከየት ነው የመጣው? ካስተዳደግ ጉድለት ነው? ግብረ ገብ አለን እየተባለ ይነገር አልነበረም? የት ሄደ ያ ግብረ ገብ? ወይም ደግሞ ኢትዮጵያውያን በጨዋነት መሰረት ላይ ተደላድለን ያደግን ከሆንን የት ሄደ ያ ጨዋነት? ወይስ አልነበረንም ወይ? መጀመሪያው ነው አልነበረም ወይ? ያ ጨዋነት ብለን አድበስብሰን የያዝነው ነገር በእውነትም ጨዋነት ስነ ምግባርን የሚያሰርጽ ነገር ነበር ወይ? እና ጽኑ የሆነ መሰረት የለም ወይም ተናግቷል። እንደውም እዚህ ጋር አንዳንድ የኢትዮጵያ ቅርሶች ለዘመናት ተቀምጧል። ለዘመናት እንዴት ተቀመጡ? ለምሳሌ 2000 ዓመት የኖረ ዘውድ ነው ይሉናል። 500 ዓመት የኖረ ዘውድ ነው ይሉናል። የአጼ ምናምን የሳቸው ዘውድ ነው ይሉናል። ይሄ በኢትዮጵያ ኦርቶዶክስ ቤተክርስቲያን በተለይ የተቀመጡበትን ዘመን ስናስብ ምን ያህል የተቀባበሉ ሰዎች ታማኝ እንደነሆኑ ያሳያል። እኔ አንድ ሰው ለ20 ዓመት አንድን ሳጥን እቤታቸው ሳይከፍቱ ያስቀመጡ ሰው አቃለው ነኝ። 20 ዓመት ማለት ነው። የት ሄደ ያ ሞራል የሚለውም ጥያቄ አብሮ መነሳት አለበት ብያምናለሁና ለምሳሌ አዳዲስ ሐሳቦችን መልካም አመለካከት ነገ ጥሩ ይሆናል ይሄ ነገር የመጣው ለመልካም ነው ብሎ ማሰብ እኔን እንደ ስፕሪንግ ወደ ተሻለ ነገር ሊያሻግረኝ ነው ብሎ ማሰብ ነገሮቹ ላይ ከመብሰልሰል በተሻለ አመሮን ለማከም ጠቃሚ ነው ብያምናለሁ። ኦኬ። በጣም ወሳኝ የሆነ ነገር ነው ያነሳው። ተመልካቾችም አድማጮችም ልብ ሊሉት የሚገባ ይሄ ከምን ጋር የተያዘ ነው? ስነ ምግባር ግብረ ገብ የምንለው ነገር ኮንሺየንስ ወይንም ደግሞ ህሊና፣ የህሊና መበልጸግ፣ የህሊና መዳበር ጋር የተያዘ ነው። ህሊና መዳበር የሚጀምረው እንደ ሳይንሱ እንደ ሳይኮሎጂ እንደ ስነ ልቦና አስተምሮት ከሆነ አንድ ሰው ህሊናው ሊዳብር የሚችለው እድሜው 3 እስከ 5 ባለው ጊዜ ውስጥ ነው። ህሊና ማለት ተጨባጭ የሆነ የሰውነት ክፍል አይደለም። ሶፍትዌሩ አመለካከቱ መዳበር የሚችለው ክፉና ደግን ለይቶ ማወቅ፣ መልካም የሆኑ ነገሮችን ማጎልበት፣ ክፉ የሆኑትን ማስወገድ፣ ለቤተሰብ ለማህበረሰቡ ተጠያቂ መሆን፣ ለሃይማኖት ህግጋት ተገዢ መሆን። ኦኬ። ሱፐር ኢጎ እንለዋለን በሳይኮሎጂ። በደፈናው ህሊና ብለን ልንወስደው እንችላለን። የማመዛዘን የማገናዘብ ብቃትን ተጠቅሞ ክፉ ነገሮችን መጥፎ ነገሮችን እንዳናደርግ የሚያግደን ወይም የሚያግተን ፖሊስ ይሉታል። እንደውም በአእምሯችን ውስጥ ያለ ፖሊስ ነው ተብሎ ነው የሚወሰደው። እነዚህ የሃይማኖት ትምህርትን ከመማር ፍልስፍናን ከመማር እንደገና ደግሞ በማህበረሰብ ውስጥ ስንኖር ከሚሰርጹብን መልካም ከሆኑ አዎንታዊ ከሆኑ ትምህርቶችና እውቀቶች የሚመነጭ ነው። ህሊና የሚጎለብተው ከዛ ተነስቶ ነው። ስለዚህ ህሊና ግንባታ ላይ ትኩረት አልተደረገም በሀገራችን። በአሁኑ በዘመናችን የሚስተዋሉ
ችግሮች መንስያቸው ምንድነው ቢባል ህሊናችን ንቃተ ህሊናችን ካለመዳበሩ ካለመጎልበቱ የተነሳ ስለዚህ ቀደም ሲል ከመግቢያ ላይ እንደተናገርኩት በስብዕና ግንባታ ውስጥ እዚ ላይ ትልቅ የአምሮ ጤና ላይ የሚሰሩ ስራዎች በስብዕና ግንባታ ውስጥ በማህበረሰብ ውስጥ ትልቅ ምርታ ሊያመጡ ይችላሉ ወደሚለው ነገር ይወስደናል። ልክ ነው። በስነ ልቦና ትልቁን ስፍራ የሚይዘው ማለት ወላጆች ልጆቻቸውን በመልካም ስነ ልቦና ወይም ስነ ምግባር ቀርጸው ለማሳደግ የግድ ዩኒቨርሲቲ ገብተው መማር፣ ሁለተኛ ደረጃ ትምህርት ቤት ገብተው መማር ላያስፈልጋቸው ይችላል። ማድረግ ቢችሉ መልካም ነው። ተፈጥሮ የሰጠቻቸው ለፈጣሪ ተጠያቂነት አለባቸው። ኃላፊነት ሰጥቷቸው ነው ልጆችን ወደዚች ምድር እንዲወልዱ እንዲያመጡ ፈጣሪ ኃላፊነት ሰጥቷቸው ነው። በአምሳሉ ተፈጥረናል ብለን ክሌም እናደርግ ተኩራርተን የምንናገር ከሆነ ያ የሚጠይቀንን ወይም የሚጠብቅብንን አኗኗር መኖር መቻል አለብን ማለት ነው። የሚከፈሉ ዋጋዎች ሊኖሩ ይችላሉ። በፈጣሪ አምሳል ተፈጥረ ያለው ብዬ ስናገር የምኖርባትን ምድርና የሰው ልጆችን እንድንከባከብ ኃላፊነት ተሰጥቶኛል ማለት ነው። ኦኬ ኃላፊነት ተሰጥቶኛል ማለት ነው። ስለዚህ ከአፋዊነት ከንግግርም ባለፈ በተግባር መተግበር ይገባናል ማለት ነው። ከየት ጀምሮ? ከራሳችን ቤተሰብ ከራሳችን ልጆች አስተዳደግ ጀምረን ማለት ነው። እና ከዛ ደግሞ ሶሻል ሪስፖንሲቢሊቲ ለማህበረሰቡ ተጠያቂ መሆን ኃላፊነት መውሰድም መቻል ይኖርብናል ማለት ነው። ያንን መገንባት የምንችለው ቤት ውስጥ ነው። በመጀመሪያ ደረጃ ልጆች ፈሪ እንዳይሆኑ አሁን እንደው እንደዋዛም የምናገረው ነገር ሳይንሳዊ ባይሆንም እዚህ በእኛ ሀገር የሰው ልጅ አስተዳደግ የህፃናት አስተዳደግ ውስጥ ጎልተው የሚታዩ ሁለት አላስፈላጊ የሆኑ ነገሮች ፍርሃትና ውሸት ኮምፖነንቶች። ኢትዮጵያውያን ልጆቻችንን በማር በወተት ምናምን ተንከባክበን አሳድገናል። ማር ወተት የሚለው ራሱ ቤት ይመጣል። ፍርሃትና ውሸት በጣም ከማርና ከወተት ጋር ከእንክብካቤ ጋር አብረው ተለውሰው የሚሰጡ ነው የሚመስለኝ። ውሸት አሁን ለምሳሌ አንድ ህፃን አቅፋ የምትገባ ሴት ታክሲ ውስጥ ልጁ ማልቀስ ሲጀምር ዋ ዝም በል አባባ ጆሮህን ይቆርጣሉ ብላ ወደ እኔ ታሳያለች። ያንን ህፃን ውሸት ነው የምታስተምር። ፍርሃትና ውሸት ሁለት ነገሮች ባንድ ያስተማረች። አንድ ነገር ፈሪ እንዲሆን ጅቡ ይበላሃል አባባ ጆሮህን ይቆርጣሉ ምናምን ነገር በሷ ቤት ዲሲፕሊን ያስተማረችው ጸጥ እንዲልላት ያደረገች ነው። እኔ ግን ዞር ብዬ ማሙሽ ውሸቷን ነው ብዬ እናገራለሁ። ልጁ መሳቅ ይጀምራል። የሚገርም መጫወት ይጀምራል ከኔ ጋር። ጆሮ ቆራጭ ተደርጌ ተስያለሁ። ወንድ ልጅ ጆሮ ቆራጭ የሆነ ነገር እንትን የሚል የሚያሰናክል ምናምን ተደርጎ ይሳላል። ያ ልጅ በዛ አይነት ሁኔታ ያድግና ትንሽ ከፍ ሲል ለመጥፎ ነገሮች ይዳረጋል ማለት ነው። ሰውን መዳፈር ኦኬ። በትንሽ እድሜ ላይ ያለ የታክሲ ረዳት ወይም ሌሎችም ሊሆኑ ይችላሉ። ሰውን በየመንገዱ ምን ያህል እንደሚዳፈሩ እናውቃለን። በሌሎች ሀገራት ሴት ልጅን መንገድ ዳር ሆኖ መተናኮስ ሌላ ሩቅ ሳንሄድ ያደጉ በለጸጉ የሚባሉት ጋር ሳንሄድ ኬንያ ላይ ወዲያውኑ አስይዞ የሚያሳስር ድርጊት ነው። አንደበታቸውን አውጥተው የብልግና ስድብ እናትን የሚነካ አጸያፊ ስድብ አይሰዳደቡም። ኬንያ ላይ ሌላ ሩቅ አገር ሳንሄድ በአውቶቡስ በመኪና የሚገባበት አገር ጎረቤት አገር ነው። ትልቅ ነውር ነው። አይደባደብም ሰው። ሰው ሲጣላ እኔ አይቻላቅ። እኛ ጋ it's a piece of cake። የሰው መብት መንካት መሳደብ ምን ማለት ግን ደግሞ በሌላ ጎኑ ደግሞ ኩሩ ህዝብ ጨዋ ህዝብ በስነ ምግባር ያደገ ማለት ተብሎ ደግሞ ይነገረናል። ወይም ደግሞ ራሱ ያንን የሚያደርገው ሰውዬ እንደዛ ብሎ ሊናገር ይችላል። እዚህ በመጀመሪያ ደረጃ ለራሳችን ያለን ግምት ከመዛባቱ የተነሳ የሚመነጭ ነው። ሰውን እንድንዳፈር ሰውን የሰው መብት እንድንነካ የሚያደርገን ማለት ነው። ስለዚህ የህፃናት አስተዳደግ በጣም ወሳኝነት አለው። ሌላው እንደው ካነሱት ዘንድ አሁን የፍላጎት ገደብ ማጣት በአእምሯችን ውስጥ ብዙ ፍላጎቶች በሚደረደሩ ወቅት እኛ ራሳችንን ልናጣው እንችላለን። የሚያስፈልገኝ ነገር ዛሬ ምንድን ነው ብለን ካስብ የዛሬን ልኬት በአእምሯችን ከለካ ነው ይበቃናል።
ከዛ በላይ ከሆነ ግን ወደዚህ ወደ ማህበረሰብ የስብዕና ግንባታ ውስጥ መፋለስን የሚፈጥር ይመስለኛል። ወደ ሙስና፣ ወደ ስርቆት ይሄ የማህበረሰባው ቀውስ ሊፈጥሩ የቻሉ ያየናቸው በጣም አስገራሚ እንደው ሰው ያደርጋቸዋል ብለን የማንላቸው ነገሮች እንዲደረጉ ምክንያት የሚሆንበት አጋጣሚ አለና ከዚህ አንጻር ምን ይሉናል? በስነ ተፈጥሯችን ብዙ ነገር ማሰብ ብዙ ነገር እንድንፈልግ ሆነን ተፈጥረናል። ብዙ ነገር መመራመር ማወቅ የራሳችን የማድረግ ኒድ ኢዝ አንሊሚትድ የራሳችን የማድረግ ብቃት ተፈጥሮልናል አለ በውስጣችን። ያ ማለት ግን እነዚህን ፍላጎቶቻችንን ብዙ ነገርን ወይም ሁሉም ነገር የራስ የማድረግ ፍላጎቶቻችንን ለማሟላት ስንል የሌሎችን መብት መጣስ፣ በሌሎች ላይ መረማመድ፣ ከህሊና የወጡ ድርጊቶችን መፈጸም ጸያፍ ነገር ነው። ቀደም ህሊና ዴቨሎፕመንት ላይ ይሄ ኮንሺየንስ ህሊና መጎልበት መቻል አለበት። ከምንም በላይ ፍላጎቱን ከማሟላትም አስቀድሞ ህሊናችን መጎልበት፣ ፍላጎቴን በማሟላበት ሂደት ውስጥ ሌሎች ሰዎችን ተጎጂ ማድረግ ከሆነ ፍላጎቴን አሟላው ማለትም አይቻልም። በነገራችን ላይ ሊመስለኝ ይችላል ወይም ሰው ሊመስለው ይችላል አላግባብ ድርጊቶችን እየፈጸሙ ለህሊናና በህሊናና በፈጣሪ ስርዓት የሚያስጠይቁ ተግባራትን እየፈጸሙ የግል ጥቅማቸውን የግል ፍላጎቶቻቸውን የሚያሟሉ ሰዎች አንተ እንደተከሰነው እንደምናውቀው ሙስና እንበል አጭበርብሮ ወይም ደግሞ ቶሎ ብሎ መክበር ባቋራጭ መቅደም የሚባሉ ተግባራት ወይም ደግሞ አመለካከቶች ሁሉ በጣም የተፋለሱ የተዛቡ ናቸው። ለምን አንድ ሰው ህሊናውን ሳይሸጥ በህሊናው ላይ ሳይረማመድ እነዚህ ነገሮች መፈጸም አይችልም? አንድ አድቫንቴጅ ሲሆነ ቦታ ላይ ስላለ ብቻ አንድ ሰው ሁኔታዎች ተመቻችተውለት የሆነ ከፍ ያለ ቦታ ላይ ስላለ ሌሎችን ማኒፕሌት ማድረግ የሚችልበት ቦታ ላይ ስላለ ብቻ ሌሎችን መጠቀሚያ ማድረግ አይገባውም። ከምንም በላይ ለህሊናችን ተገዢ ወይም ለፈጣሪ ህግ ተገዢ መሆን ይኖርብናል ማለት ነው። እና ከባህሪ ከአምሮ ጤና ችግር ሳይሆን ከባህሪ ጋር ያያይዘልና ያው ምን ይችላል ይሄ ሰውዬ ባለጸጋ ሊሆን ይችላል፣ በምንም አይነት መንገድ ሀብት ሊያፈራ ይችላል። ነገር ግን ሀብቱን ያፈራበት መንገድ አንደም ህሊናውን ሸጦ ወይም ደግሞ ሌሎች ሰዎችን መጠቀሚያ አድርጎ ሊሆን ይችላል። ስለዚህ ይህ ከባህሪ መዛባት የተነሳ ነው። ከባህሪ መዛባት ስንል ምን ማለት ነው? አመለካከቱ by any means በምንም ይሁን በምን እኔ ከሌሎች ሰዎች በልጬ መገኘት አለብኝ የሚል ሐሳብ በመጀመሪያ ስለፈጠረ ነው ሰው። እዚህ ይሄ እንዳምሮ ጤና ችግር ባይታይም እንደ ባህሪ ችግር ግን ይወሰዳል። እንደው ይቅርታ ይደረግልኝና አንዳንድ በማህበረሰቡ እንደው በተወሰነ ህብረተሰብ የሚታመን ነገር አለ። ለምሳሌ ያበላል የሚሰራበት ቦታ ተብሎ ሁሉ ይታሰባል። ያ የሚያበላው ቦታ ከሚከፈለው ደሞዝ ውጪ ማንንም ማያቀው ገቢ ነው። እና ይሄ ዕውቅና ሁሉ የተሰጠው ዕውቅና ሰጠው ሁሉ እንደ ኖርማል ነገር ግብር የማይከፈልበት ፈቃድ ይወጣለት ስራ ሁሉ እስኪመስል ድረስ እንመለከታለን። ይሄ ትልቅ ማህበራዊ ቀውስ ነው ብዬ አስባለሁ። ማህበረሰባዊ ቀውሶች ደግሞ የእያንዳንዱን ሰው ስብዕናን ማከም መውረድን ሁሉ ይፈልጋል። ስለዚህ ብዙ ማህበረሰብ እንዴት ነው የሚታከመው የሚልም ጥያቄ አብሮ እና ኖርማል ኡነት ሆኖ የተሳለበት ልጅ ያ እንዴት ከውስጡ ሊወጣ ይችላል የሚልም አብሮ ጥያቄ መነሳት አለበት ብያል አምናለሁ። በጣም የሚገርመው ነገር ይሄ ያበላል የያበላል ስነ ልቦና ይባላል። እንግዲህ የቀድሞውን በላቸው በህይወት ስለሌሉ ስብሐት ገብረ እግዚአብሔር የተናገሩት ንግግር አለ። እኛ ኢትዮጵያውያን አመለካከታችን ከሆዳችን ያለፈ አይደለም፣ እዚህ ጋ ነው ያለው፣ ወደዚህ አልደረሰም ገና እና ስነ ቃላችን ራሱም ስንናገር ነገሮችን የምንገልጽባቸው መንገዶች ከመብል ጋር የተገናኙ ናቸው።
አንድን ሰው ጎርፍ ወሰደው ማለት ስንችል ውሃ በላው እንላለን። መኪና ገጨው ማለት ስንችል መኪና በላው እንላለን። እቁብ ደረሰው ማለት ስንችል ወይም ደግሞ የሆነ ገንዘብ አገኘ ማለት ሎተሪ ምናምን ስንል ሎተሪ በላ እቁብ በላ እንላለን። እንትን ሰው ሲያሳዝነን አንጀቴን በላችሁ እንላለን። ገንዘብ ወስዶ ተበድሮን ከካደን ብሬን በላው እንላለን። ሁሉ ነገሩን ከበላው ጋር ነው የምናገናኘው። ይሄ የሚያመላክተው አስተሳሰባችን ከመብል ያለፈ ከሆድ እቃ ወይም ከሆድ ያለ መሆኑን ነው። ይሄ ህሊና እዚህ ውስጥ ተነግሯል ማለት ነው። እና ይህ ደግሞ the ripple effect ይባላል። ከጻነት ጀምሮ ከመብላት ጋር ነገሮችን በሙሉ ያያዘንን መጣና ዩኒቨርሲቲም ገብተን سنማር ለመብላት ህዝቡን ማህበረሰቡን ያመቻቸሉ ለምበላው ማለት ነው። አንድ ሰው እንደዚሁ ሰምቻቸዋለሁ መድረክ ላይ motivational speech ይሁን የሆነ ነገር ብቻ ንግግር ለተማሪዎች ሊያረጉ ብለው መሁርም የሃይማኖት አስተማሪም ናቸው ብለው ተማሪዎችን ከስብሰባው በፊት አስቀድመው ሲጠይቋቸው ምንድነው መታጠናው ኢንጂነሪንግ ለምንድነው ኢንጂነሪንግ መታጠናው ፓሽንህ ነው ፍላጎት ጥሪህ ነው ምናምን ነገር ከልጅነት ነው ስለሚያበላ ነው በአሁኑ ሰዓት ሀገራችን ግንባታ ስለበዛ ቶሎ ስራ ተገኝቶበት ስለሚያበላ ኢኮኖሚክስም ኢኮኖሚስት የሚያጠናው እንደዛ አካውንቲንግ የሚያጠናው የሆነ ነገር የሚያጠናው በሙሉ በኋላ መድረክ ላይ ወጡና ብዙዎቻችሁን ስጠይቅ ስማችሁን መጥቀስ አልፈልግም ያበላል ምናችን ልትበሉን ነው እኛ የሚያበላን ዜጋ ይሁን የግብርና ምርምር ዘርፉን አበልጽጎ የፉድ ፕሮዳክቲቪቲ የምግብ የሰብል ምናምን የሚጨምር ይሄ ጃፓንና ሌሎች ሀገሮች ምናቸውን ተጠላላፊ መንገዶች ሰርቶ ኢንጂነር ነኝ የምትለው ሰርተ የመስኖ ውሃ ለማታችንን አበልጽገ ምታበላን ነው እንጂ ምንፈልገው ምናችንን ልትበላ ነው አሰፍስፈ ያለው ያለችን ነው የናሽናል ኬክ ትባላለች ትንሿ ሪሶርስ ልትበላት ከሆነ የምትማረው ምን ዋጋ አለው ያንተ መማር ዩኒቨርሲቲ ምናምን ብለው የተናገሩበት ሁኔታ አለ ስለዚህ የሞራል ልዕልና የሚባል አባባል አለ በሳይኮሎጂው ወይም በፍልስፍናው ደግሞ ትራንሰንደንታል ቲንኪንግ የሚባል አለ ከመብልና ከምን ያለፈ ከጥቅማ ጥቅሞች ያለፈ ማሰብ መቻል የላቀ ህሳቤ ማሰብ ይቻላል ሰው ደሃም ሆኖ ማሰብ ይችላል ደሃም ሆኖ ለሌሎች መልካም ነገር ማሰብ ይችላል ሀብታምም ሆኖ ማሰብ ይችላል ከራሱ ተርፎ ሌሎችን መጥቀም የሚችልበት ለህሊና መኖር ይቻላል ስለዚህ እነዚህ ሚስተዋሉት ነገሮች ሁሉ ከመብላት ስላላለፍን ባለጸጋ ማብታም ትልቅ አላቸው ምንላቸው ሰዎች ስቲል በዛ ስነ ልቦና ውስጥ ያሉ ሰዎች አሉ ስቲል አሁን ችግር የለም እኔ ልጄ ባይማርም እኔ አንድ ነገር ከፍትለታለሁ በዛ መኖር ይችላል ብሎ የሚታሰብበት ነገር አለ እንደውም እርሱ ወደ ተማሩበት ሀገር ወደ 1940 ወደ ደቡብ ኮሪያ እንመለስና ደቡብ ኮሪያዎች ከሰሜን ኮሪያ ጋር ትልቅ ጦርነት የነበረበት ወቅት ነበር የኢትዮጵያ 1950ዎቹ አካባቢ እንግዲህ ያን ጊዜ የኢትዮጵያ ጦርም ዘምቶ ነበር ለማለባብሩ ወጣት ይዞ በሙሉ ተብሎ ያኔ ነው የተዘፈነውና አሁን ያን ጊዜ ኃይሌ ገብረስላሴ ያንን ዘመን ከደቡብ ኮሪያዎች ጋር ስለሚሰራ ምን አለ አንድ ንግግሩ ላይ ያን ዘመን እንዴት እንዳለፉት ሲናገር ከጦርነት እንደወጡ ወደ ኢንፍራስትራክቸር ወይም ደግሞ የመሰረተ ልማት ግንባታ ውስጥ አይደለም የገቡታል የሰዎችን አምሮ ወደ ማስተካከልና ወደ መስራት ነው የገቡታል እና ያ ማለት ምን ማለት ነው የተሰራን ኢንፍራስትራክቸር የሚጠቀም አምሮን ነው መጀመሪያ የፈጠሩት መስራትም የሚችል ፕላስ ያንን ነገር አድርገዋል ስለዚህ ዛሬ በኢኮኖሚያቸው ትልቅ ደረጃ ላይ ካሉ ሀገራት ውስጥ አንዱ አደረጋቸው የሚል ሐሳብ ሰጥቷል ስለዚህ መሰራት ያለበት መሬት ላይ ካለው ይልቅ አምሮ ላይ መሰራት እንዳለበት ይነግረናልና እስቲ እንደው ምሳሌ ማድርገው እነሱን ሀገራቶች እርሶም ስለሚያቋቸው ሲንገሩ እንግዲህ 3 አመታት ኮሪያ በትምርትና በስራ ቆይቻለሁ ደቡብ ኮሪያ የዛሬ 10 አመት ገደማ ነው የደረሱበት የሳይንስ እና ቴክኖሎጂ ምጥቀት ደረጃ የሚገርመው ደግሞ ጥንታዊ የሆነ
5000 ዘመን ታሪክ የመዘገበው ታሪክ አለን ነው የሚሉት እነተም ነው። ጥንታይ የሆነውን ለሰው ልጅ ያላቸውን ክብር የክብር ባህልም ሳይለቁ ሰውን የማክበር ባህል ሳይለቁ መተሳሰብ ባህል ሳይለቁ ኢቭን በቮካብለሪ በንግግራቸው ውስጥ እኔ የሚባል ነገር እኔ ሰምቼ አላቅም እኛ እርሶ የናንተ የሚለው ያመዝና በቮካብለሪያቸው እስካሁን ድረስ በሳይንስ እና ቴክኖሎጂ እንደው ይጋነናል አውሮፓ አሜሪካ እየተባለ ይጋነናል እንጂ የሩቅ ምስራቅን ያክል የገነኑ ሀገሮች አሉ በያላስ በሳይንስ እና ቴክኖሎጂ ሌቭል የደረሱበት ምጥቀት ማለት እዚህን ደረጃ ደርሰው ግን ስልጣኔና ሳይንስ እና ቴክኖሎጂ ባህልን ወይም ደግሞ ስነ ምግባርን ያስጠላል የሚለውን አባባል አልስማማበትም አያስጠልም እንደውም ሊያጎለብተው ይችላል ዘመናዊነት መጥቶ ነው ምዕራባውያን እንትን ብለው ነው እኛ ሀገር እንዲህ ሆን ነው እንላለን ምዕራባውያን የምዕራባውያን ስነልቦናና አመለካከት ትምርቱን ስራሱ መች ተቀበል ነው በቅጡ አልተቀበል ነው ዘግተን ያዝን ማህበረሰብ ሆነ እና ምንድነው እነዚህ ማህበረሰብ ደቡብ ኮሪያኖችን በደንብ ላንሳ ጃፓን ቻይናንም ማውቃለሁ ሄጂ የተወሰኑ ጊዜያት አይቻቸዋለሁ 3 አመት በቂ ጊዜ ነው በደንብ ነገሮችን ለማገናዘብና በኃይለ ሥላሴ ዘመን የዛሬ 50 60 አመት ገደማ ፐር ካፒታ ኢንካማቸው ይሄ አመታዊ ነፍስ ወከፍ የአንድ ሰው ገቢ የደቡብ ኮሪያኖቹ $90 አካባቢ ነበር በአመት ኢትዮጵያ በዛን ዘመን $230 ነበረች 2 ነጥብ ምናምን እጥፍ በፐር ካፒታ ኢንካም በአመታዊ ነፍስ ወከፍ ገቢ ከደቡብ ኮሪያ በብዙ ትበልጥ ነበር ያው ጦር ሰራዊቱ የዓለም አቀፍ አካል ስለሆነ ሰላም ለማስከበር ሄደ ኬንያም ደግሞ ብርድ ልብስና ስንዴሁን ምን ልክ ያለው ነው የምትለው ለኮሪያ ደቡብ አፍሪካም እንደዚሁ በጦርነቱ ተሳትፋለች ከአፍሪካ ኢትዮጵያና ደቡብ አፍሪካ ናቸው የተሳተፉት እና በዛን ወቅት ኢኮኖሚያቸው ሞራላቸው ሁሉ ወድቆ ነበር የሞራል ስርዓታቸው ሁሉ ፋብሪኩ ሁሉ በጣም ተጎድቶ የነበረበት ሁኔታ ከዛ ለማንሰራራት ብቸኛው መንገድ አድርገው የወሰዱት አንተ እንደተከስከው ሰባዊ ወይም አምራዊ ማጎልበት ላይ ነው ስብእና ላይ መስራት ላይ ነው ስብእና ላይ መስራት እንግዲህ አጋጣሚ ሆኖ አንድ የአራት ኮከብ ጄነራል ነበር ሀገራቸው በዛን ወቅት እሱ ጄነራል ፓርክ የሚባል እሱ ሰውዬ ጉልበትም ምንም ተጠቅሞ የማህበራዊ ለውጥ እንዳመጣ ይወሰዳል የሚጠሉትም ይደግፉትም ሰዎች ነበሩ እና ኮሚኒስት አይዲያን አልቀበልም ብሎ ካፒታሊስት አይዲያን ያራምድ የነበረ ሰው በጥቂት አመታት ጊዜ ውስጥ ሀገሪቷ ትራንስፎርምድ ሆና ተለውጣ ይሄን ትራንስፎርሜሽን ለማምጣት በመጀመሪያ ሰባዊ ሂዩማን ፓወር ወይ ሂዩማን ካፒታል ላይ መስራት እንደነበረባቸው ተረዱ በብዙ ሺዎች የሚቆጠሩ ነርሶችና ሐኪሞች ሀገራቸው ላይ ያሰለጠኗቸውን ወደ ጀርመን ላኳቸው ጀርመንም ገና ከሁለተኛው ዓለም ጦርነት እያንሰራራች የነበረበት ጊዜ ነው ማን ፓወር ፈልጋ ስለነበር ኮሪያኖች ደግሞ በዚህ የተመሰከረላቸው ስለሆኑ በዲሲፕሊንም በእውቀትም የተመሰከረላቸው ስለነበር በይበልጥም እነዛ ዜጎች ናቸው ወደ ሀገር ሬሚታንስ ሀብት በማሸጋገር በመላክ እውቀትን በመገብየት ሌሎች አሜሪካም ሌላም ሀገር ሄደው ተመልሰው መጥተው ሀገራቸውን ሪቢውልድ እንዳደረጉ መልሰው እንደገነቧት እንረዳለን። አንድ ምሳሌ ጥቀስልኝ ስላልከኝ ደቡብ ኮሪያ ውስጥ 1 ሊትር ነዳጅ አይመረት እስከማውቀው ድረስ 1 ሊትር ነዳጅ የሚያመርቱበት ስፔስ የላቸው ነዳጅ ይኖር አይኖር አላውቅም አንዳንድ የሚባል አባባል ለመጪው ትውልድ አሜሪካም ሌላም ሀገር አስቀምጣም ይባላል እንደዛ ሊሆን ይችላል አላውቅም ወይ ተመራምረው አልደረሱበትም ወይም የለም አላውቅም እና ሀገራቸው ዜጋ ግን በይበልጥም ከተማ ነዋሪ የሆነው ዜጋ 100 ከመቶ በቧንቧ እቤቱ ሚቴን ቡቴን የሚባሉት ጋዞች እንዲመጡለት ተደርጓል ፈሳሽ ውሃው አይደለም ይሄ ሲሊንደር የምንጠቀመው አይነት ጋዝ የለም 120ኛ ፎቅ ላይም ሊሆን ይችላል ቤቶች በሙሉ ሲሰሩ ያው በአብዛኛው ሰው ከተማ ስለሆነ የሚኖረው ቤቶች በሙሉ ሲሰሩ ያ ተገጥሞለት የጋዝ ሲሊንደር መሸከም
እንጨት ፍልጥ እንጨት መግዛት ወይም ሌላ ነገር ማድረግ ሳይስፈልገው ሰው ቦምባውን ከፍቶ ምግቡን አብስሎ ቤቱን በክረምቱ ቤቱን አመቆ መኖር ይችላል። ሀገራቸው ላይ ግን አንዲት ሊትር ዘይት ነዳጅ አይመረት። መኪኖቻቸው ጭስ ኤሚት አያደርጉም። ይሄ መኪና የሚወጣ ጭስ አያወጡም። አንደኛ ያው አዳዲስ መኪኖች መሆናቸው ሊሆን ይችላል። ሁለተኛ ደግሞ ነዳጁን በአዲስ ቴክኖሎጂ ቀይረውት ጭስ አልባ እንዲሆን አድርገውታል። እና ያው ቀደም እንደተጠቀስኩት በአይኪው በአምሮ ለህቀት ካለም በዚህ አመት አንደኛ ደረጃ ላይም ስላሉ አምሮአቸውን በሚገባው ኔታ ስለሚጠቀሙበት ህይወታቸውን በጣም ትራንስፎርም ያደረጉ ሰዎች ናቸው። ሰሜን ኮሪያ እኔ ከነበርኩበት ከዋናው ከተማ ሶል ነው የሚባለው ሶ በዘልማ ሲኦል ይለዋል ሲኦል አይደለም ሶል ነው የሚባለው 80 ኪሎ ሜትር ነው ጠረፉ ሰሜን ኮሪያ። በዚህ 80 ኪሎ ሜትር ርቀት ላይ ፐር ካፒታ ኢንካማቸው የደቡብ ኮሪያኖቹ $37,000 ሲሆን ከትልልቅ አገሮች ተርታ ሲሰለፉ ሰሜን ኮሪያዎቹ በጦርነት በጦር ሰራዊት ግንባታ ላይ ብቻ ያተኮሩ ማዕቀብም የተጣለባቸው በብዙ ሁኔታ ይደቀቁ ስለሆኑ $1,600 ነው። $1,600 እና $37,000 አይኪው አንሷቸው አይደለም ምን አንሷቸው አይደለም። ከአንድ አይነት ህዝብ ናቸው። አንድ ቋንቋ፣ አንድ ባህል፣ አንድ ምን ያለው ነው አይዲዮሎጂ ላይ አይቷቸው ፎከሳቸው አቴንሽናቸው የተለየ ስለሆነ እድገት ላይ ስላልሆነ በዚህ አይነት ድህነት ይማቅቃሉ። 1600 ማለት አንዳንድ የአፍሪካ ሀገሮች ሰሜን ኮሪያን ይበልጧታል ማለት በሌላ አባባል ኬንያ ትበልጣታለች ሰሜን ኮሪያ ደቡብን ይያልቋል። ስለዚህ ይሄን ሁሉ ሊያመጣ የሚችል ስብእና ግንባታ የሰው ልጅ ግንባታ ላይ ሲሰራ ያተኩሮ ማለት የመጨረሻ ጥያቄ አንዳንዶች ለልጆች ስናሳድግ እምናተኩረው ትምርት ቤት ልከን ራይት እና ኤክሳቸውን ነው የምንቆጥረው። አንዳንዶች ደግሞ አይ ሰው ይሁን እንላለን ራይት እና ኤክሱ ሳይሆን ሰውየው ልጁ ሰው ይሁን የሚል አባባል አለ። እገሌ ጨዋ ነው ተብሎ ፈዛዛነትን እንፈጥራለን ልጆቻችን ላይ። እከሌ ፈጣንነቱን አይተን ደግሞ ቀሽቃዣ ነው እንደገና ደግሞ ቀልቃላ ነው የሚሉ ነገሮችን ለልጆች አእምሮ ላይ እየጫነን ልጆች ባልዋሉበት እንዲውሉ ምናደርግበት መንገድ አለና ይሄንን በማጠቃለያ ይንገሩን እስቲ። እንግዲህ ወላጆች ልጆችን በማሳደግ በመልካም ስነ ምግባር በመልካም ስነ ልቦና በመቅረጽ ትልቅ ድርሻ አላቸው። ከዚህ በማይተናነስ መልኩ ደግሞ ትምህርት ቤቶች በአብዛኛውስ በይበልጥም የከተማ የገጠርም ነዋሪ ባሆኑ ሰዓት በአብዛኛው ጊዜያቸውን አክቲቭ የሆነ ጊዜያቸውን የሚያሳልፉት ትምህርት ቤት ስለሆነ የትምህርቱ ስርዓት ወይም ካሪክለሙ ስነ ልቦናን የስነ ልቦና እድገትን ወይም ደግሞ አጠቃላይ እድገትን ያገናዘበ ሆኖ መቀረጽ ይኖርበታል። አጠቃላይ እድገት ያልናቸው ቅድም ጆን ብሉም ብሉምስ ታክሶኖሚ ያልናቸው አንድ ትምህርት የሚተበቅበትን ተግባር አከናውኖ ወይም ሰርቷል የሚባለው ሶስት ነገሮች ላይ ግንባታ መፈጸም ሲችል ነው። አንደኛ ኮግኒቲቭ ዶሜን የማገናዘብ ብቃት አስተሳሰብን አቲቲዩድን መገንባት ሲችል፣ ሁለተኛ ኢሞሽንን አንድን ሰው ኢሞሽኑን ገንብቶ ለሚከሰተው ክስተት ትክክለኛውን ምላሽ መስጠት እንዲችል፣ አሳዛኝ ሁኔታ ሲገጥም ማዘን የሚችል የማህበረሰቡ አኗኗር ሁኔታ የሚቆረቁረው የሚሰማው ለዛም ምላሽ መስጠት የሚችል ማንነትን መገንባት የሚችል ልባዊ ሰው ይባላል። አምሮዊ ሰው፣ ልባዊ ሰውና አካላዊ ሰው። አካላዊ ሰው ሲባል ደግሞ አካሉን የእንትን ሰውነቶቹ የመገጣጠም አምሮን ኮኦርዲኔት በማድረግ የማሰብ ብቃቱን ኮኦርዲኔት በማድረግ እጆቹን እግሮቹን መላ ሰውነቱን በአግባቡ ማሰራት መቻል አለበት። ቴክኒክ ነገሮች ላይ መሳተፍ ሰውን ለመምታት ከመጠቀምበት ይልቅ ሰውን ለማገስ ያንን ሰውነት ብቃቱን ማለት ነው። ሰውን ለመሳደብ አንደበቱን ወይም ደግሞ ለመተቸት አንደበቱን ከመጠቀም ይልቅ ገንቢ የሆኑ ንግግሮችን በመናገር ወይም ደግሞ ካልቻለ ዝም በማለትም ሊሆን ይችላል። ሞተር ስኪሎችን
ሰውነቶቻችን ተቀለጣጥፎ የሚሰሩ የሰውነት እንቅስቃሴዎችን በማሄድ በማድረግ የራስን ሰውነት የራስን ጤና መጠበቅም ሊሆን ይችላል። አብዛኛው ግን ስራ መስራት ላይ ማንበብ መጻፍ ነው መሳል ሌሎችም ድርጊቶች የቴክኒክ ስራዎችን መስራት የመሳሰሉት የጉልበት ስራዎችንም በመስራት አካባቢንና የራስን ህይወት መለወጥ መቻል አለ። ትምርት ይሄን በዚህ ላይ አተኩሮ መሆን አለበት። ገና ከህፃንነት ጀምሮ ህፃናት እቃቃ በሚጫወቱበት ሰዓት ኖቲስ በማስተዋል ምን አይነት መጫወቻ ነው የሚመርጡት? ምናልባት ይሄ ስለወደፊት ያለ ስነልቦናቸውን ያመላክተን ይሆን ወይ ምርጫቸው? በአሁኑ ሰዓት ስለ ይሄንን አመት ብቻ ማለት አይደለም፣ ከተወሰኑ አመታት ጀምሮ ኮንዶሚኒየም ነው የምኖረው። ኮንዶሚኒየሙ ስላሉ ልጆች በሙሉ ወላጆች ሽጉጥ ነው አርቲፊሻል ሽጉጥ ነው ገዝቶ የሰጧቸው እና ጣጣጣ ምናምን ጥግ ይዘው ተደብቀው እንትን ሲሉ እናያቸዋለን። ይሄ ምንድነው እሱ የሚያመላክተው? ወላጆች በፍርሃት ውስጥ አሉ። የሚፈሩ ሰዎች ናቸው መሳሪያ የሚመዙት። በነገራችን ላይ የድፍረት የጀግንነት ምልክት አይደለም፣ በፍርሃት ውስጥ አሉ። ያንን ፍርሃት ወደ ልጆቻቸው የሚያስተላልፉበት መንገድ ነው። ወላጆች ገስተው መተኮስ ስለማይችሉ ህግ ስለማይፈቅድላቸው በልጆቻቸው ይወጡታል ማለት ነው። ምሽግ እንትን ሰርተው ሰሞኑን ራሱ ሴቶችና ወንዶች ልጆች በቃ በለው ምናምን ነገር ሲሉ ነው የምሰማው ሰፈራችን ላይ። ከዚህ በዚህ ሳምንት በዚህ ሁለት ሳምንት ውስጥ ከተፈጠረው ክስተት ጋር ተያይዞ ማለት ነው። አንዳንዶቹ በፊት የተገዛላቸውን የወላለቀ ሽጉጥም እየወለወሉ የእንትን እያሉ ነው የተፋለሙ ያሉት እና ምንድን ነው መጫወቻው ራሱ ምንድን ነው? ያው ለሴቶች አሻንጉሊቶች እንደሆኑ ይታወቃል። ለወንዶች ትራክተር እያለ አውሮፕላን ሞዴል እያለ ወላጆች ከሱቅ ሄደው ሽጉጥን መግዛት ለምን አስፈልግ? የጀግንነት ምልክት አድርገው አይተው እንደሆነ በጣም ትልቅ ስህተት ነው። በውስጣቸው ያለውን ድብቅ ፍርሃት የሚገልጹበት በልጆቻቸው ቪካሪየስ ሊቪንግ ይባላል። እነሱ ማድረግ የማይችሉትን ነገር በልጆቻቸው በጨዋታ መልክ ምናምን ማየት መስማት ስለሚፈልጉ ሊሆን ይችላል። ስለዚህ ህፃናትን ስናሳድግ ነገን ታሳቢ በማድረግ እነዚህ ልጆች ተዋጊ ወታደር ይሆናሉ ብለን ኤክስፔክት አናደርግም። ሰዎቻችን ብዙ የሚመኘው ፓይለት መሆን እንዲሆንለት እየፈለገ ለምንድን ነው የአውሮፕላን ሞዴል እንኳን ገዝቶ ወይም ደግሞ አውሮፕላን ስዕል ገዝቶ እንኳን ማያለማመድ? እና በየጊዜው የሚፈጠሩ ስሜት ነክ ነገሮችን በልጆች ውስጥ መወጣትም ተገቢ አይደለም ብዬ አስባለሁ። ምናልባት ድፍረት ይጨምርላቸዋል። አለማችንን ክፉ የሆነች እየመጣች ስለሆነ ደፋር እንዲሆኑ ሽጉጥ እናስታጥቃቸው ምናምን እያሉ ከሆነ እሱም ስህተት ነው። ስነ ልቦና ግንባታው ላይ ነው፣ ስብዕና ግንባታው ላይ ከተሰራ ልጁ በዘመኑ የሚገጥመውን ችግር ተቋቁሞ ማለፍ የሚችልበት ብልሃት ራሱ ማበልጸግ ይችላል ብዬ አስባለሁ። በጣም አመሰግናለሁ። ውድ ቤተሰቦቻችን እንግዲህ ከእጩ ዶክተር ብሩክ ገብረ ጻዲቅ ጋር የነበረን ውይይት በዚህ ተጠናቋል። በሁለት ክፍል ነው ያቀረብንላችሁ። ባለፈው ሳምንትና ዛሬ የስነ አእምሮ ምዘናና የአይኪው ወይም የአይኪው ምዘና ስለ አእምሮ ጤናና የስብዕና ግንባታ ላይ በጣም የሚገርም ነገር ነግረውናል። እሳቸው ክሊኒካል ሳይኮሎጂስት ናቸው። ክሊኒካል ሳይኮሎጂስቶች ምን ይሰራሉ የሚለውንም ነገር ተንተን አድርገው ነግረውናል። ዶክተር ብሩክ እንግዲህ የፒኤችዲ ዲግሪያቸውን ከደቡብ ኮሪያ ነው ያገኙት። በዚህ ዩኒቨርሲቲ በሚማሩ ሰዓት እንግዲህ የሰሩት የጥናትና የምርምር ውጤት ቀደም ሲል በሁለት ክፍል በተነጋገር ነው ይዘት ባለው ሀሳብ ላይ ነው። እንደ ሀገርም ብዙዎቻችንን ልንለወጥበት ለብዙዎች አእምሯዊ እድገት እንዲሁም ደግሞ የስብዕና ግንባታ ላይ በጣም ጠቃሚ ስለሆነ ነው እሳቸውን በዚህ ውድ ጊዜያቸውን ሰጥተው ለእናንተ ለውድ ቤተሰቦቻችን ይህን ሀሳባቸውን እንዲያጋሩ ያደረግ ነው። የሚኖራችሁን ሀሳብ ስልክ ቁጥራችን በስክሪኑ ላይ ይሄዳል፣ በዛ ልትደውሉልን ትችላላችሁ። የኢሜይል አድራሻ አለን፣ የቴሌግራም ገጽ አለን፣ እሱን ልትጠቀሙ ትችላላችሁ። እንዲሁም ደግሞ ፕሮግራሙ ድጋሚ ለመመልከት የምትፈልጉ ከሆነ ደግሞ አስኳል ቲዩብ ላይ በድጋሚ ልትመለከቱ ትችላላችሁ። አለም ሰገድ አበበ ሳስተናግዳችሁ ቆይቻለሁ። ሳምንት በሌላ የምርምርና የምርምር ባለሙያ እንገናኛለን። ደህና ሁኑ።